ማሙ ብሎ እስከ ሞያኪ ፍልኪ ጅማንቲ ላንጋኔኪ ክንትንታንቲ አስተማሪ ዜማ አስታግት ሞኪ አቀስኪ ፎቶ ጉሽ ክላሽ ቶ ሆመንጌ አስማማው የእውነት ለመናገር ለእኔ የሙዚቃ አባቴ ነው። ተቀብላ ቤተሰናን አቅዳ ኪሮታስ ምን ጊዜ ረኪ አቅኪ በማ ኖይሶ ካንድምስ ከበማ ኒር ጀምሬ ንሽ ለቃስ ምን ረካነ ጀምሬ ምንቹ ትቤ በሚያስ ከዋ ምንቹ ፍሸክላ ዞን እስኪ አገር እስኪ ፍሸት ሰው አቀ አስተዋጽኦ ያደረገ የደከመ የለፋ በማንነቱ ኩንኩ የሆነ ድምፃዊ ነው። ልክና ሟነነ ልክና ሟነነ ውላን ከነነ ውላን ከነነ ሱራለ ኑረ ማያ እቲ አቂ እነ ኮንቲ ብሎ ካይታቲ ናኒቲ ለሱ ታርክ ያቀንቲ ዛብሳ ዱንጉልካውስ ንጉስ ሱ ታርክ ያቀንቲ ስሎ ለተማ አቅስ ኮንቲ ናካስቶሽና ያ ኬቨርሰን ሊኩሰ ኒዩዳን ግራስኩንኩ ሰቴቪኮሳ ነና አቆክላት ኬቨርሰን ነያ በጣም ዝምቀማታ አቆሰበር ለኪ ክራይና ተክሱጋ ናከዝሚሽና ተክጥራኒ ለኔና ተባታ ታገሮ ባይት አድሰበረን ኮልቶ ክራይናታ ካማኑ ኩይታላ ደስኬቴ ላማኪ ሙያስ ያ እንደ ብትይደ ታምጽ ከሳንቲ ደረጃ ደ ታምጽ አስማማው በለው።